በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ በተኩላና በእባብ ላይ ትጫማለህ የሚል ነው። የዳዊት መዝሙር መዝሙር 90 ቁጥር 13 ላይ ያለውን በጸሎት መንፈስ ሆነን እናነባለን። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ፣ ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ብዛት እየደገፍክ እየመራህ የዛሬ ሰው ስላልከን ክብር ምስጋና ለታላቁ ስምህ እናቀርብልሃለን። በቸርነትህና በይቅርታህ ብዛትም ደግሞ በልባችን ልትነግስ ስለፈቀድክ በምድራችንም ላይ ደግሞ ያንተን ማዳን ያንተን ይቅርታ ልታሰፍን ስለፈቀድክ እናመሰግናለን። ተወዳጅ እግዚአብሔር ሆይ አምላካችን፣ ገዢያችን፣ አስተዳዳሪያችን ስትሆን የምንጠቀምብህ መልካሙ ጌታ ነህና አሁንም ክብር ምስጋና ለአንተ ይሁን። ክፉዎች የቆፈሩትን ጉድጓድ አንተ እየደፈንክ መቃብራችንን አንተ እያፈረስክ ትንሣኤና ሕይወት ስለሆንከን ጌታ ሆይ ተመስገን። ዘመናት አለፉ፣ ወራቶችም ነጎዱ። ያንተ ፍቅር፣ ያንተ ሕያውነት፣ ያንተ መውደድ፣ ያንተ በረከት ግን ዛሬም አልተለየንም። ጌታ ሆይ ተመስገን። በቃል ስለ ገሰጽከን፣ ስላቀናህን፣ ራሳችንን ስላሳየህን ከልብ እናመሰግንሃለን። በዚህ ዘመን ምክር በቢሮ በሚሸጥበት ዘመን ሰዎች ራሳቸውን እንዲነግሯቸው ስለ ማንነታቸው፣ ስለ ተግባራቸው፣ ስለ ራዕያቸው እንዲያስተነትኑላቸው ለባለሙያዎች ገንዘባቸውን በሚመነዝሩበት ዘመን እኛን ግን በነፃ ስለምታስተምረን ማስተማር ብቻ አይደለም የመንፈስን ኃይል ለመለወጥ ስለምትሰጠን እናመሰግንሃለን። ጌታ ሆይ አሁንም በቤትህ እንደተከልከን በቤት ተተክለን እንድንቀር ብዙ ፍሬ እንድናፈራ አንተን የምናስደስት በማያምኑት መካከል ስምህን የምናስከብር ልጆችህ አድርገን። ቸር ጌታ ሆይ አንተ እውነተኛ አምላክ ነህ፣ ሐሰትም በፊትህ መቆም አይችልም፣ ፍርድህም ይግባኝ የለበትም። ለሁሉም እንደ ሥራው ዋጋውን ትከፍለዋለህ። እኛ የዘገየህ ቢመስለንም አንተ ግን በነፍስም በስጋም መጠየቅ የምትችል አምላክ ነህና የማትዘገየው እግዚአብሔር ተመስገን። አሁንም ጌታ እግዚአብሔር ሆይ እንደ ቸርነት ሞገዱን ሁሉ እንድትገስጽልን፣ ማዕበል ወጀቡን ሁሉ ጸጥ እንድታደርግልን፣ መንገድ እንድትሰጠን፣ የምንደርስ ሕዝቦች፣ የምንደርስ ወገኖች፣ የምንደርስ አማኞች እንድታደርገን አቤቱ እንጸልያለን። ከፍ ያለው ስምህን ከፍ እናደርጋለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በሕይወታችን ያለብንን ፈተና፣ ተግዳሮት፣ እንቅፋት፣ ጋሬጣ ሁሉ በቸርነትህ አርቅልን። ዙሪያችንን ሁሉ በቅዱሳን መላእክት ሰይፍ አጥረህ እንድትጠብቅ ለመኖራችን ግርማ ለመራመዳችን ሞገስ እንድትሆነን አቤቱ እንጸልያለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን በተኩላና በእባብ ላይ ትጫማለህ የሚል ነው። የእግዚአብሔር ቃል ተስፋን የተሞላ ነው። የእግዚአብሔር ቃል የብርታት ድምፅ ያለበት ነው። የእግዚአብሔር ቃል በጨለማ ውስጥ ብርሃን የሚሰጥ ነው።
የእግዚአብሔር ቃል ሙታንን የሚቀሰቅስ ነው። የእግዚአብሔር ቃል የመረረውን ሕይወት የሚያጣፍጥ ነው። የእግዚአብሔር ቃል ግራ የተጋባውን መንገደኛ የቀኙን ጎዳና የሚያሳየው ነው። የእግዚአብሔር ቃል እንባ ምግብ፣ እንባ መታጠቢያ ለሆናቸው መጽናናት የሚሰጥ ነው። የእግዚአብሔር ቃል ለቆሰለ ልብ ፈዋሽ ነው። የእግዚአብሔር ቃል ሰይፍ ሆኖ ጠላትን የሚጥል ነው። የእግዚአብሔር ቃል ከነገሥታት ቃል ልዩ ነው። የእግዚአብሔር ቃል በውስጡ ሥርዓት አለው፣ ሕግ አለው፣ ትእዛዝ አለው፣ ምስክር አለው። በምድር ላይ የመጨረሻው ጣፋጭ ማር ነው። የእግዚአብሔር ቃል ከማር ይልቅ ይጣፍጣል። ማር ቢበሉት ቢበሉት ይሰለቻል። የእግዚአብሔር ቃል ግን የማይሰለች የሕይወት ጣዕም ያለው ነው። በምድር ላይ ውድ የሚባል ወርቅ አልማዝ ነው። የእግዚአብሔር ቃል ከወርቅና ከአልማዝ ይልቅ የከበረ ነው። የእግዚአብሔር ቃል የማያነሳው ርዕስ የለም። ቃሉን የሚያነቡ ቃሉን የሚያስተምሩ ስለ ብዙ ነገሮች እውቀት አላቸው። የእግዚአብሔር ቃል ሰማይን የምናይበት መነጽር ነው። ስለማይታየው ነገር ስለ ዘለዓለሙም ማብራራት የሚችል ቃል ነውና ስለሚታየው ዓለምና ስለሚያልፈው ዓለም መመሪያ ለመሆን የሚችል ከበቂ በላይ የሆነ ቃል ነው። የእግዚአብሔር ቃል የሚጋርድ ቃል ነው። የእግዚአብሔርን ቃል ስንሰማ ከራሳችን አስተሳሰብ፣ ከሚደቁሰን ምኞት እንድናለን። የእግዚአብሔርን ቃል በመስማት ብቻ ክፉ ይወገድልናል። ወደ እኛ የሚወረወር ቀስት ፍላጻ ሁሉ እየታጠፈ ይወድቃል። የእግዚአብሔር ቃል የከለለልንን ነገር የምናውቀው ከቃሉ የራቅን ጊዜ ነው። ስለዚህ የእግዚአብሔር ቃል የአማኞች ጋሻ ነው። እግዚአብሔር በቃሉ ውስጥ ብዙ መተማመኛ ሰጥቶናል። በእግዚአብሔር ቃል ውስጥ ያለ ዋስትና ከእግዚአብሔር እውነተኛነት ውስጥ የወጣ በመሆኑ አስተማማኝ ነው። እግዚአብሔር እውነት ነው፣ ቃሉም እውነት ነው። እውነት ነፃ ያወጣል። እውነት ከተነጋገርን ዛሬ ጦርነት በሰላም ይለወጣል። እውነት ከተነጋገርን እግዚአብሔር በመካከላችን ይገኛል። እውነት ከተነጋገርን እያዘመመ ያለ ጎጆአችን መቃናት ይጀምራል። እውነት ከተነጋገርን ራሳችንን እናገኛለን፣ ወገናችንን እናተርፋለን፣ ትውልድን እንቤዣለን። የእግዚአብሔር ቃል ነፃ የሚያወጣ እውነት ነው። መዝሙር 90 ልዩ የሆነ ዝማሬ ነው። መዝሙር 90 የአማኞች አጥር ነው። መዝሙር 90 የአማኞች ከለላ ነው። መዝሙር 90 የአማኞች ቅጥር ነው። በጥንት ዘመን ቤቶች ብቻ ሳይሆን ከተሞች ይቀጠሩ ነበረ። የተቀጠሩ ከተሞች በቀላሉ በጠላት አይደፈሩም። መዝሙር 90 አማኞች ውሏቸውን፣ አዳራቸውን፣ ቤታቸውን፣ ወዳጆቻቸውን፣ አገልግሎታቸውን፣ ራእያቸውን የሚቀጥሩበት የእግዚአብሔር የእሳት አጥር ነው። መዝሙር 90 ጠላትን የምንረመርምበት እሸለቆ ውስጥ ጠላታችንን ጥለን የእሳት ዝናብ የምናዘንብበት ነው። መዝሙር 90 በእምነት የበሰሉ በምግባር የቀኑ በጸሎት ከእግዚአብሔር ጋር ወዳጅነትን ያጣጣሙ
ዕለታዊ ሰዓታዊ ደቂቃዊ የሆነ ጸሎታቸው ነው። በምድር ላይ የታወቀ ጸሎት አለ። እግዚኦ መሐረነ ክርስቶስ የምንለው በዓለም ያሉ ክርስቲያኖች ጸሎተ ኢየሱስ ብለው የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ ይላሉ። ይሄ ዓለም አቀፍ የሆነ ጸሎት ነው። ልክ እንደዚሁ መዝሙር ዘጠናም የአማኞች የዋስትና ጸሎት ነው። ክፉ መናፍስትን የሚዋጉበት፣ ደውያትን የሚገስጹበት፣ የሚፍረከረከውን ልባቸውን የሚያጸኑበት፣ ሸካራ መንገዶችን የሚያለሰልሱበት፣ ጨለማ ቀኖችን የሚያጠቁበት ልዩ የሆነ ዝማሬ ነው። ልዩ የሆነ ጸሎት ነው። ልዩ የሆነ ምህለላ ነው። በመዝሙር ዘጠና ውስጥ ብዙ ተስፋዎች ተሰጥተዋል። ጥብቅ የሆኑ ዋስትናዎች ተሰጥተዋል። እነዚህን የቅዱሳን መላእክት ተራዳይነት በሚል በአራት ክፍሎች ባለፉት ጊዜያት አይተናል። አሁን ቀጣዩን ቁጥር 13ን ስንመለከት አሁንም ሌላ ዋስትና እናገኛለን። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ ይላል። በዚህ ክፍል ላይ የተጠቀሱት አራዊት ሁሉም አደገኛ፣ ሁሉም አስፈሪ ናቸው። በዚህ ክፍል ላይ የተጠቀሱት አራዊት ለሕይወት አደገኛ ናቸው። በልዑል መጠጊያ የሚኖር በጸሎት እግዚአብሔርን የሚሸሸግ በቃሉ ከእግዚአብሔር ጋር የሚኖር የእግዚአብሔርን የቅን መንገድ የሚፈልግ በቀንና በሌሊት ጥማቱ እግዚአብሔር የሆነ እግዚአብሔርን ለማገልገል ዘመኑን የሰጠ በልዑል መጠጊያ የሚኖር እርሱ ነው። በልዑል መጠጊያ የሚኖረውን ይህንን እኔ አልችልም አንተ ትችላለህ የሚለው አቅም የለኝም አቅሜ እግዚአብሔር ነው የሚለውን ተኩላና እባብ ሊደፍሩት፣ አንበሳና ዘንዶ ሊጋፉት አይችሉም። ልብ አድርጉ፣ የምንኖርበት ዓለም ተኩላም ያለበት እባብም ያለበት አንበሳም ያለበት ዘንዶም ያለበት ነው። እግዚአብሔር ተኩላና እባብን አንበሳና ዘንዶን በማጥፋት አይደለም የሚረዳን፣ እነርሱ እያሉ ለእኛ የደህንነት ዋስትና በመስጠት ነው የሚረዳን። እግዚአብሔር ተኩላው እያየ በጎችን ያሻግራል። እግዚአብሔር እባቡ እያለ የዋሆችን ያስመልጣል። እግዚአብሔር አንበሳው እያለ ለትሑታን ሞገስ ይሰጣል። እግዚአብሔር ዘንዶ እያለ ፈሪዎችን ያደፋፍራል። አዎ በተኩላና በእባብ ላይ ትጫማለህ። መጫማት፣ ጫማ ማድረግ፣ መጫማት ከእግር በታች ማዋል፣ መጫማት ገዢ መሆን ነው። ተኩላን፣ እባብን፣ አንበሳን፣ ዘንዶን መጫማት መርገጥ ይቻላል። በኃይላችን ሳይሆን በኃይለ እግዚእነ ኢየሱስ ክርስቶስ። በልዑል መጠጊያ የምንኖር ከሆነ እግዚአብሔር ካስጠጋን፣ ስለ እኛ የሚናገር፣ ስለ እኛ የሚከራከር፣ ስለ እኛ የሚታገል እሱ ነው። ጻድቅ ሎጥ ቅዱሳን መላእክትን ወደ ቤቱ ባስገባ ጊዜ ወደ ቤትህ የገቡትን ሰዎች እንፈልጋቸዋለን ብለው የሰዶም አመፀኞች በሩን ባንኳኩ ጊዜ እንግዶቹን በስተኋላ አድርጎ እርሱ ግንባሩን ሰጥቶ ከነዛ አመፀኞች ጋር ክርክር ገጠመ። እቤቴ ገብተዋልና እኔ እናገርላቸዋለሁ፣ እኔ መክትላቸዋለሁ አለ። እቤቴ ተጠግተዋልና ምላሳቸው እኔ ነኝ፣ ጠበቃቸው እኔ ነኝ፣ ጉልበታቸው እኔ ነኝ፣ ታጋያቸው እኔ ነኝ አለ። በልዑል መጠጊያ ስንኖር
እግዚአብሔር ለተከራካሪዎቻችን ጠበቃ ይሆንልናል። ለታጋዮቻችን እግዚአብሔር ጉልበት ይሆንልናል። እግዚአብሔር መጠጊያ ላደረጉት አንደበታቸው መጠጊያ ላደረጉት ጉልበታቸው ነው። እንኳን እግዚአብሔር የእግዚአብሔርን ባህሪ የተላበሰው የእግዚአብሔርን መልክ የተጎናጸፈው የሰው ልጅ እንኳ እርሱን ለተጠጋው ሰው ይከራከራል፣ እርሱን ለተጠጋው ሰው ይታገላል። ይህንን ጠባይ ሰው ከየት አመጣው ካልን ከእግዚአብሔር መልክ የወረሰው ነው። ምንም በበደል ቢወድቅም ይሄ መልክ ጨርሶ ስላልጠፋ መጠጊያ ላደረገው ይከራከራል። እሱን ለተማጸነ ይሟገታል። እሱን ለተማጸነ ይታገላል። በልዑል መጠጊያ ለሚኖር በልዑል መጠጊያ የሚውሉ አሉ። ግራ ሲገባቸው ወደ እግዚአብሔር የሚመጡ፣ ቀለል ሲልላቸው የሚሄዱ፣ ሲጨነቁ አቤት አቤት የሚሉ፣ ትንሽ ሲፍታቱ ደግሞ ከዓለም ጋር የኃጢአት ድግሳቸውን ለመጨረስ የሚሄዱ አሉ። የቀን ደንበኞችን የበዓል ደንበኞችን አይደለም። በልዑል መጠጊያ የሚኖር እግዚአብሔርን መኖር፣ በእግዚአብሔር ውስጥ መኖር፣ ከእግዚአብሔር ጋር መኖር፣ ለእግዚአብሔር መኖር። በልዑል መጠጊያ የሚኖሩ እነርሱ በተኩላና በእባብ ላይ ይጫማሉ። ተኩላ ምንድን ነው? ጌታችን ኢየሱስ ክርስቶስ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። የክርስቲያንን ጉዞ ስንመለከተው በመካከል ነው። እንደ ተኩላ እንደ በጎች በተኩላ መካከል የሚያልፍ ነው። የክርስቲያን ኑሮ ስናየው በመካከል ነው። እንደ እርሾ ከውስጥ ገብቶ ሊጡን የሚያቦካ ነው። የክርስቲያን ኑሮ እንደ ጨው ነው። በመካከል ነው ኑሮ። ራሱን አሟምቶ ቅርጹን፣ መጠኑን፣ መልኩን አጥፍቶ ነገር ግን ምግቡን ሁሉ የሚያጣፍጥ ነው። ክርስቲያን እንደ አብዮት ከላይ ሰው ላይ የሚወርድ ከላይ ሕዝብ ላይ የሚወድቅ አይደለም። ክርስቲያን የኖረውን ነገር በጠመንጃ አፈሙዝ በማፈራረስ የሚለውጥ አይደለም። በመካከል ሆኖ የሚለውጥ ነው። በመካከል ሆኖ የሚቀይር ነው። እንደ በጎች በተኩላዎች መካከል እልካችኋለሁ አለ ጌታችን ኢየሱስ ክርስቶስ። ስለዚህ በጎችም አሉ፣ ተኩላዎችም አሉ። በተኩላው መካከል ግን በጎች ያልፋሉ። በተኩላው መካከል በጎችን ማሳለፍ እጅግ ከባድ ነው። የበጎቹ ጥንካሬ፣ የበጎቹ አቅም ሳይሆን የእረኛው ኃይል። ተኩላው ያያቸዋል፣ ነገር ግን እንዳይበላቸው ያደርጋል። እረኛችን ጽኑ ነው። እረኛችን ኃያል ነው። እረኛችን በጠላት ፊት ባለ ግርማ ነው። በእውነት በጎች ከሆንን ተኩላዎች አሉብን። ተኩላ ተኩላ የለበትም። በጎች ናቸው ተኩላ ያለባቸው። በጎች ስንሆን ተኩላዎች አሉብን። በዚህ ምድር ላይ ያለን ጉዞ ከጥንቃቄ ጋር የተሳሰረም ነው። በግነታችን ላለመበላት ዋስትናችን አይደለም። በግ መሆናችን ተኩላዎችን ከዓለም ላይ አላጠፋም። ስለዚህ ሕይወታችን ጥንቃቄ የሞላበት ሊሆን ይገባዋል። ክርስቲያን እንዳይዘናጋ፣ በግ የተባለው ምዕመን እንዳይዘናጋ ተኩላዎች በምድር ላይ እንዲኖሩ ተደርጓል። እግዚአብሔር ጸጋን የሚያበዛልን ለሰጠን ሕይወት ባደረግነው ጥንቃቄና ጥበቃ ልክ ነው። እግዚአብሔር ጠባቂያችን ቢሆንም ከሰው ግን ጥንቃቄ ይፈለጋል። እግዚአብሔር ለጥንቃቄያችን መለኮታዊ ጥበቃውን ይዘረጋል። ተኩላ ከቤት እንስሳት ጋር ይበልጥ ከውሾች ጋር የመመሳሰል ጠባይ አለው።
በሌላ አገላለጽ ተኩላ ያልለመደ ወደ ሰው መንደር ወደ ሰው ቤት ውስጥ ገብቶ መኖር ያልጀመረ የበረሃ ውሻ የዱር ውሻ ማለት ነው። ተኩላ ምንን ነው በመጽሐፍ ቅዱስ የሚያመለክተው ስንል የስህተት ትምህርትን የሚያመለክት ነው። ተኩላ ነጣቂ ነው። ተኩላ በጎችን የሚነጥቀው ግን በኃይል አይደለም። ምክንያቱም የበጎችና የተኩላዎች ቁመናቸው ያን ያህል የሚራራቅ አይደለም። በእርግጥ በጎች ራሳቸውን ለመከላከል ያን ያህል ባይችሉም፣ ነገር ግን የተኩላዎችና የበጎች መጠናቸው ብዙ የሚራራቅ አይደለም። ስለዚህ ተኩላው በጎቹን አይፈራም። ተኩላው የሚፈራው እረኛውን ነው። እረኛውን ግን በተለያየ መንገድ ያዘናጋዋል። ከበጎቹ ጋር አብሮ በመሰማራት ከበጎቹ ጋር የማይበላውን ሳር እንደሚበላ ሆኖ አንገቱን ዝቅ በማድረግ መልኩን ለእረኛው ዓይን ያለማምዳል። ተኩላ ሥጋ በል ነው። ነገር ግን ሳር በል ከሆኑ ከበጎች ጋር እንደሚግጥ ሆኖ አንገቱን ደፍቶ መልኩን ለእረኛ ያለማምዳል። በጎቹም እነርሱን የሚመስል ወዳጃቸው ይመስላቸዋል። በጎቹ ጠላታቸውን አብረው ሲሰማሩ ጠላታቸው ከጎናቸው ሲሆን አይነቁም። የሚነቃላቸው እረኛው ነው። ልክ እንደ ተኩላ በእግዚአብሔር ቤት ውስጥ ከበጎች ጋር የተሰማሩ አሉ። ቤተ ክርስቲያንን ስናስብ ሁሉ ንጹሕ ነው ብለን ካሰብን የእግዚአብሔርን ቃል በቅጡ አልተረዳንም ማለት ነው። የእግዚአብሔር እርሻ የተባለች ቤተ ክርስቲያን፣ እግዚአብሔር እርሻ የተባለች መንግሥተ እግዚአብሔር ስንዴና እንክርዳድ አሉባት። የዳኑና የሚገድሉ አብረው የሚኖሩባት ናት። አዎ ዛሬም በቤተ ክርስቲያን ውስጥ እንደ ተኩላ አድብተው የሚኖሩ አሉ። የማይመገቡትን የእግዚአብሔር ቃል እንደሚመገብ ሆነው የተቀመጡ፣ የመጨረሻ ግባቸው ግን በስህተት ትምህርት፣ በኑፋቄ፣ በክህደት ምዕመናንን ለመንጠቅ በጎችን ፍየል ለማድረግ የሚተጓሉ፣ እነኚህ በጥሩ ሰላምታ በእጅ አነሳስ አንገታቸውን ስብር በማድረግ ቃላቸውን በማለስለስ መልካቸውን ለእረኛው፣ ለአስተማሪ፣ ለመንጋው መሪ ያለማምዱታል። ምዕመናን ብዙ ጊዜ አይረዱም። እነኚህ የተኩላ ጠባይ ያላቸውን አይረዱም። ከእኛ ጋር ይሄው ሳር እየበሉ ነው ይላሉ። ከእኛ ጋር ቃሉን እየሰሙ ነው፣ አብረው እያስቀደሱ ነው፣ አብረው እየዘመሩ ነው ይላሉ። ነገር ግን እነኛ ሥጋ በል ናቸው፣ ሳር በል አይደሉም። ገለው የሚበሉ ናቸው፣ አድነው የሚበሉ ናቸው። አዎ ለጊዜው ሳር የሚበሉ ይመስላሉ። ለጊዜው የበጎች ጓደኛ ይመስላሉ። ቀጥሎ ግን የበጎች ነጣቂ፣ የበጎች ገዳይ ይሆናሉ። ዛሬ በቤተ ክርስቲያን እደጅ ካለው ባላጋራ በውስጥ ሆነው መንጋውን የሚነጥቁ ለበለጠ በላተኛ አሳልፈው የሚሰጡ ብዙ ወገኖች አሉ። አንዳንዶቹ ኑፋቄ ስለተዘራባቸው በትክክል እግዚአብሔርን ያገለገሉ ይመስላቸዋል። የያዙት እውቀት ትክክለኛ እውቀት ይመስላቸዋል። እንደውም በእነሱ እውቀት ውስጥ ለሌሉ ሰዎች ያዝናሉ፣ ያለቅሳሉ። ነገር ግን ትምህርታቸው ነጣቂ ነው። ሳያውቁት የዲያብሎስ መልእክተኛ ሆነዋል። ምክንያቱም ኑፋቄ የሚረቀቀውም የሚረጨውም ከሰይጣን ነው። ኑፋቄ የተጀመረው በዓለመ መላእክት ነው። በዓለመ መላእክት ሰይጣን የእግዚአብሔርን መልክ ለውጦ ሰይጣን የእግዚአብሔርን መልክ ለውጦ ለመላእክት ለመንገር ሞከረ። ለአዳምና ለሔዋንም እንደዚሁን ያደረገው እሩሩሁን እግዚአብሔር እንደ ምቀኛ የእድገት ጠላት
ወደ አምላክነት እንዳይደረስ ማነቆ አድርጎ ለአዳምና ለሔዋን ሳለላቸው። ስለዚህ የሰይጣን ዓላማው የኑፋቄ ግቡ የእግዚአብሔርን መልክ አበላሽቶ ማቅረብ ነው። ዛሬ መጽሐፍን የሚያጣምሙ፣ ዛሬ የቤተ ክርስቲያንን ክብር የሚያዋርዱ፣ ዛሬ አገልጋዮች እንዲደፈሩ የሚያደርጉ፣ ዛሬ ሁላችንም እኩል ነን በሚል ስያሜ ጻድቃንን፣ ቅዱሳንን፣ መላእክትን ሳይቀር እንዲንቁ እንዲያቃልሉ የሚያደርጉ የኑፋቄ ሰራተኞች አሉ። በተኩላና በእባብ ላይ ትጫማለህ፣ ልዑልን መጠጊያ ካደረግህ፣ የእግዚአብሔርን ቃል ከተጠጋ፣ ቤተ ክርስቲያንን ከተተገንክ፣ ከመምህራን እግር ስር ቁጭ ብለህ ቃሉን ከሰማ፣ ሃይማኖትን ካደላደልክ፣ ምስጢረ ስላሴን፣ ምስጢረ ስጋዊን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን አደላድለህ ከተማርክ፣ በተኩላና በእባብ ላይ ትጫማለህ። ሊማርኩ የመጡትን ትማርካለህ፣ ሊያጠፉ የመጡትን ታድናለህ። አዎ ተኩላ የተባለው የተፈጥሮ ተኩላ አይደለም። በሰሜናዊ ንፍቀ ክበብ የምናገኘው ተኩላ አይደለም። ተኩላ የተባለው ምሳሌ ነው። ተኩላ የተባሉት ሰዎች ናቸው። በዚህ ክፍል ላይ ተኩላ የተባለ ሰይጣን ነው። በዚህ ክፍል ላይ ክፋትን አመልካሽ ነው። በተኩላና በእባብ ላይ ትጫማለህ። ዛሬ በኑፋቄ ላይ የበላይ መሆን ያቃታቸው ብዙ ወገኖች ናቸው። የኑፋቄ ከባድ ችግሩ በነፍስ ላይ የሚዘራ እንክርዳድ በመሆኑ በቀላሉ መንቀል አይቻልም። ኑፋቄ የተዘራበት ሰው ተመልሻለሁ ቢል እንኳን ብዙ ዘመን ውል እያለው ጸሎቱን እያቃለለበት፣ አምልኮቱን እያቃለለበት፣ የእግዚአብሔርን ታላቅነት ፍቅር እያቃለለበት ኑፋቄው ይዋጋዋል። የህሊና ፍልሚያ ይሆንበታል። ከተኩላ ጋር ለሚታገሉ ሰዎች በጣም ማዘን አለብን። በእባብ ላይ ትጫማለህ። ሁለተኛው ክፉ አውሬ እባብ ነው። በልዑል መጠጊያ የምትኖር ከሆነ እባብ ተኩላ ምእመናንን፣ ተኩላ በጎችን የሚያጠፋ ነው። እባብ ደግሞ የውሃንን፣ እባብ ደግሞ ሞኞችን፣ እባብ ደግሞ በአፍ ብቻ የሚደለሉትን፣ እባብ ደግሞ ሽንገላን ከእውነት መለየት የማይችሉትን፣ እባብ ደግሞ እከሊትዬ እገልዬ ሲባሉ ልባቸው ውሃ የሚሆንባቸውን የሚፈስባቸውን የውሃንን የሚያታልል ነው። እባብ ሁለት አይነት ባህሪ ያለው፣ የመጀመሪያው ተለሳላሽነት ነው። እግር ስር መርመጥመጥ ይወዳል። ቀጥሎ ከተዘናጉ በኋላ ይነድፋል። እባብ ሸንጋዮችን የሚወክል ነው። እባብ በልስላሴ ቀርቦ በገዳይነት የሚፈጽም ነው። አንዳንድ ሰዎች ተክነውታል። ገና ስታዩቸው ጥርሳቸውን ብልጭ ያደርጋሉ። ዞር ስትሉ ወዲያውን ያኮርፋሉ። የልምምድ ሳቅ አላቸው። ከፍቅር ውጭ የሆነ ፈገግታ አላቸው። የሌላውን ልብ ጠልፎ ለመጣር ነጭ ጥርሳቸውን ብልጭ ያደርጋሉ። ነጭ ጥርሳቸው የጥቁር ልባቸው መሸፈኛ ነው። እንደዚህ አይነት እባባዊ ባህሪ ያላቸው ብዙ ፖለቲከኞች አሉ። ብዙ ሸንጋዮች አሉ። ብዙ ዘርፈ አዳሪዎች አሉ። እነኚህ ኪስ ውስጥ የሚገቡ አይደሉም። እነኚህ ጩቤ መዘው ጠመንጃ መዘው የሚዘርፉ ሽፍቶች አይደሉም። አሳምነው ደልለው ሸንግለው ቤታችንን የሚያራቁቱ ናቸው። በእነኚህ ሸንጋዮች ስንቶች ትዳራቸውን አጡ። አገባ ያለ ላገባሽ ከባልሽ ወደ አትባባሽ ይባላል። እነኚህ ሸንጋዮች ስንቱን ሴት አታለሉ። እነኚህ ሸንጋዮች ስንቱን ወንድ ደለሉ። ዘመድ ላይ የሆኑ ዘመድ የሚያሳጡ፣ ትዳር ላይ የሆኑ ትዳር የሚያፈርሱ ናቸው። ሸንጋዮች ዋነኛው መሳሪያቸው አፋቸው ላይ ያለ ነው። እባብ ዋነኛ መሳሪያው አፉ ላይ ነው ያለው።
በጥርሱ ይነክስና ስጋችንን ከበሳ በኋላ መርዙን ልክ እንደዚሁ ሐኪሞቹ እንደሚወጉት መርፌ በተበሳው በኩል ወደ ሰውነታችን ይልከዋል። የዚያን ጊዜ መላው ሰውነታችን ተበክሎ ለሞት ልንዳረግ እንችላለን። ይህን ሁሉ ያደረገው ግን ያለስላሰው የእግር ስር ይርመጠመጥ የነበረው እባብ ነው። በተኩላና እባብ ላይ ትጫማለህ። የእግዚአብሔር ቃል ብልህ ያደርጋል። የእግዚአብሔር ቃል ንቁ ያደርጋል። የእግዚአብሔር ቃል ሸንጋዮችን ከእውነተኞች እንድንለይ ያደርገናል። ብዙ ጊዜ እውነተኞች ደረቅ ይሆኑብናል፣ አንወዳቸው። ሸንጋዮች ግን እኛ እንደምንፈልገው ነው የሚሆኑልን። እንደምንፈልገው ይሆኑልንና እንደሚፈልጉት ያደርጉናል። ሸንጋዮች አስብቶ አራጆች ናቸው። ካሰቡን በኋላ አንተ እኮ አንቺ እኮ ትልቅ ሰው ናችሁ፣ ያላችሁን ነገር ያላወቃችሁ ናችሁ እያሉ ከካቡን በኋላ መጨረሻ ላይ ለእርድ ያደርሱናል። ሔዋን የወደቀችው በውዳሴ ከንቱ ነው። እባቡ አዳምን ትቶ ወደ እሷ ሲመጣ የበላይ እኮ አደረገኝ ብላ አሰበች። አዎ ዛሬም በሽንገላ የሚክቡን የሐሰት ዙፋን የሚያቆናጥጡን አሉ። ለእነርሱ ልባችንን፣ ቤታችንን፣ ትዳራችንን፣ ራእያችንን፣ አገልግሎታችንን ክፍት ካደረግን እነኚህ ሰዎች ስራቸውን የሚጨርሱት እኛን ከገደሉ በኋላ ነው። እስከ ሞት ድረስ የሚከተሉን ናቸው። አዎ እባብ በጉልበት የሚታገል በድምፅ የሚያስደነብር አይደለም። እባብ እግር እንኳ የሌለው በወገቡ የሚሳብ ነው። በወገቡ ጡንቻዎች እየታገዘ የሚራመድ ነው። ነገር ግን መጀመሪያ ይለሳለሳል፣ ቀጥሎ ይነድፋል። ዋነኛው መንደፊያው መግደያው ደግሞ አፉ ነው። ዛሬም በአፋቸው ልባችንን ያጠፉ ብዙዎች ናቸው። አለሁላችሁ ያሉን ዞር ስንል ግን የሌሉ ብዙዎች ናቸው። የእጃችንን ካስጣሉን ሕይወታችንን ከመረዙ በኋላ ያልተገኙ ብዙዎች ናቸው። በእባብ ላይ ትጫማለህ። ቃሉን ስንጠጋ የእግዚአብሔርን ቃል ስናሰላስል ከነኚህ ተለሳላሽ ገዳዮች እንድናለን ማለት ነው። ሰውየው ዝናብ እየዘነበ ወንዝ ለመሻገር ሲቃረብ እባቡ ቀና አለና እባካ አሻግረኝ፣ ወደ ወንዙ የገባሁ እንደሆነ ወንዙ ይዞኝ ይሄዳል አለው። ሰውየው ግን አንተ እባብነ፣ ክፉነ፣ መርዛምነ፣ ገዳይነ፣ እንዴት አምኜ አንተን አሻግርሃለሁ አለው። ያሻገረኝን ከሞት ያዳነኝን እንዴት ብዬኔ ስገድ ላለው አመሰግነዋለሁ እንጂ አለ እባቡ። በዚህ ጊዜ ሰውየው አሰበ፣ ደግሞ እኮ የእግዚአብሔር ፍጡር ነው። የእግዚአብሔርን ፍጡር መንከባከብ እግዚአብሔርን መንከባከብ ነው። ስለዚህ ቢይዘው ምን አለ ብሎ ሰውየው አመነታ። እንደገና ጥያቄ ጠየቀው። ማሻገሩን ስላሻግር እንዴት አድርጌ ነው ማሻግርህ አለው። እባቡም ልክ እንደ ልብስ አድርገ ራስ ላይ ታስቀምጠኛለህ፣ አንገት ላይ ይጠመጠማለሁ፣ ከዛ በኋላ አሻገራለሁ፣ አመስግኜ እንለያያለን፣ ውለታህን እመልሳለሁ አለው። ሰውየውም እባቡን አንስቶ ራሱ ላይ ያስቀመጠው እንደ ልብስ እንደ ስካርብ አንገቱ ላይ ጠምጥሞት ተሻገረ። በላሻግር ያለው ውረድ አለው። እኔ ሳልነድፍ ወርጄ ያውቃለሁ ወይ? አንተ ሞኝ የሰው ልጅ አናት ላይ ለምን አስቀመጥከኝ? እኔ እባብነቴን አልተውም። እግር ስር ብር መጠመጥ ብለሳለስ ብለምን አናት ላይ እስከወጣ ድረስ ነው አለው። ይህም አለ ውለታዬ እንዴት ክፉ ትመልስልኛለ? ቃልህን አጥፋል በል ዘመዶች የሆኑ የምድር አራዊት ይፍረዱኝ አለ። እባቡም አንዴ ራሱ ላይ ወጥቻለሁ፣ ሳልነድፈው አልወርድም፣ ምንጨነቀኝ ይዳኙኝ አለ። ወደ ዝንጀሮ ሄዱ። ሰውየው ተናገረ፣ እጸድቅ ብዬ መልካም አደርግ ብዬ እባቡን አንስቼ አንገቴ ላይ ራሴ ላይ ጠምጥሜ አሻገርኩት እንደ ውላችን፣ አመስግኖ መውረድ ሲገባ አልወረደም አላት። ዝንጀሮ ግን ሳቀችና አንተ ሞኝ ጤነኛ ነህ ሆይ? እንዴት
ይህንን መርዛም ይህንን ተንኮለኛ አምነህ አናት ላይ አስቀመጥከው፣ ይገባሃል፣ ይንደፍ፣ ይግደል አለች። በዚህ ጊዜ ወደ አንበሳ፣ ወደ ቀጭኔ፣ ወደ ዝሆን ሄደ፣ ፍረዱኝ አለ። እነሱ ሁሉ እንዴት ያለ ሰው ነህ! ይህንን ተንኮለኛ ከተንኮለኛነቱ የማይመለስ ነገር ግን አንደበቱ ለስላሳ አካሉ ለስላሳ የሆነውን እባብ እንዴት ራስ ላይ ታስቀምጣለህ? ጥፋቱ ያንተ ነው፣ ይግደልህ ብለው ፈረዱበት። በዚህ ጊዜ እገልሃለሁ ብሎ እባቡ ሲነሳ፣ ግድ የለም አሁንም ቀበሮ ጋር እንሂድና ትፍረደን አለ። ምን ጨነቀኝ? አንድ አናቱ ላይ ወጥቻለሁ፣ ሳልነድፈው እንደሆነ አልወርድም፣ ኃይሌ እኔ ነው። እንሂድ አለ እባቡ። ቀበሮ ጋር ሲደርሱ ወደ እኔ እንዴት መጣችሁ ብላ ቀበሮ ማዶ ሆና ንግግር ጀመረች። ሰውየውም ውለታውንና ለውለታው የተመለሰለትን ለቀበሮ አብራራ። ቀበሮም አይ ምንም ቢለምን፣ ምንም ቢለሰልስ፣ ምንም እግር ስር ቢመጠመጥ፣ ቢልመሰመስ እባብ ተንኮለኛ ነው። አናትህ ላይ ማውጣት አልነበረብህም፣ ጥፋቱ ያንተ ነው። እስቲ ለመሆኑ ተጠየቅ ባባልሽ ቀበሮ፣ እንዴት አድርገህ አናቱ ላይ ወጣህ? ወደ ወንዙ ሊሻገር ሲቃረብ ራሴን ቀና አደረግኩኝ፣ ራሴን ቀና አደረግኩኝና እባክህ አሻግረኝ አልኩት። አልገባኝም። እስቲ እባብ ሆይ ውረድና እንዴት እንዳደረግህ እስቲ ያሳየኝ አለችው። እባቡም ለቀበሮ ለማሳየት ከሰውየው አናት ላይ ወረደና አንገቱን ቀና ሲያደርግ ቀበሮ ሰው ሆይ ምን ትጠብቃለህ? እባቡ በእግር ዱላው በእጅህ ነው በለው አለችው። ሰውየውም ዱላውን አዙሮ የእባቡን ራስ ቀጥቅጦ ገደለው። እባብ ማለት ልክ እንደዚህ ነው። ተለሳልሶ አናት ላይ የሚወጣ ከወጣ በኋላ ካልገደልኩኝ ከተሻገረ በኋላ ካልመረዝኩኝ አልወርድም የሚል ነው። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። አንበሳ ትዕቢትንም የሚያመለክት ነው። በመጽሐፍ ቅዱስ አንበሳ አዎንታዊ ምሳሌ፣ አሉታዊ ምሳሌ አለው። አንበሳ ለጌታችን ምሳሌ ሆኗል። አንበሳ ደግሞ እንደዚህ ሁለት ትዕቢትም ምሳሌ ሆኗል። አንበሳውና ዘንዶውን ትረግጣለህ። አንበሳ ትዕቢትን አመልካሽ ነው ካልን፣ አንበሳ የእንስሳት ንጉሥ ነው። አንበሳ በድምፁ የሚጥል ነው። ትዕቢተኞች በድምፃቸው፣ በደረታቸው፣ በመንጎማለል ሌላውን የሚያስጨንቁ ናቸው። ትዕቢተኞች የመፈራት ጥማት፣ የአማልክትነት መንፈስ ያደረባቸው ናቸው። ትሑታን ትዕቢተኞችን ሲያዩ ይሸማቀቃሉ። ነገር ግን የእግዚአብሔር ሰው የእግዚአብሔር ባልሆኑ ሰዎች ፊት ሊሸማቀቅ አይገባውም፣ አምላኩ ትልቅ ነውና። ጻድቁ እውነተኛው በኃጥአን ፊት መዋረድ አይገባውም፣ እርሱ ትልቅ ተስፋ የከበረ ዋጋ ያለው ነውና። አንበሳውና ዘንዶውን ትረግጣለህ። አዎ ትሑታን አንበሶችን ይገለብጣሉ። ትሑታን በልዑል መጠጊያ የሚኖሩ አለ ቃሉ መኖር አልችልም የሚሉ ትሑታን፣ አለ ጸሎት እንዴት እውላለሁ የሚሉ ትሑታን፣ እነሱ አንበሳውን ይረግጣሉ፣ ዘንዶውንም ትረግጣለህ ይላል። ዘንዶ ከሚያስፈሩ እንስሳት አንዱ ነው። መንገድ ላይ የተጋደመ እንደሆነ ማለፊያ የሚከለክል ነው። የያዘ እንደሆነ በቁሙ እንስሳትን የሚውጥ ግንድ ላይ የተጠመጠመ አካላቸውን አድቅቆ የሚገድል ነው። ዘንዶ አስፈሪ የሆነ እንስሳ ነው። ትልቁ እባብ ነው። ትልቁ እባብ ነው። ዘንዶ የዲያብሎስ ምሳሌ ነው። እባብ የክፎች የተንኮለኞች ምሳሌ ቢሆን፣ ዘንዶ ደግሞ የዲያብሎስ ምሳሌ ነው። ዲያብሎስን ትረግጣለህ የሚል ነው። በምን? በልዑል መጠጊያ የሚኖር ልዑልን መጠጊያ ካደረግ እግዚአብሔርን ከተማጸን፣ በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ ነው። ጌታችን ኢየሱስ ክርስቶስም ተስፋ ሰጥቷል። በሉቃስ ወንጌል በምዕራፍ 10 ቁጥር 18 ላይ
እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። አዎ ዘንዶውን ዲያብሎስን ለመርገጥ የልጅነት ሥልጣን ተሰጥቶናል። በሐዲስ ኪዳንም የተከበረልን መብት ይሄው ነው። በብሉይ ኪዳንም በነቢዩ መዝሙር ላይ የምናገኘው ተስፋ ይሄው ነው። እኛ ዲያብሎስን የምንፈራ ሳይሆን ዲያብሎስ እኛን የሚፈራን ከኃይለ እግዚእነ ኢየሱስ ክርስቶስ ከስመ እግዚእነ ኢየሱስ ክርስቶስ የተነሳ ጠላት በፊታችን መቆም አይችልም። እግዚአብሔር ይህንን ተስፋ ሰጥቶናል፣ ይህንን አቅም ሰጥቶናል። አዎ የተኩላ ስጋት ያለባችሁ ተመሳስለው ያሉ ነገር ግን አውቀውም ሳያውቁም ክፋትን የሚያራቡ ኑፋቄን የሚያራቡ ሰዎች ካሉ ከነኚህ የምንድነው የእግዚአብሔርን ቃል የሃይማኖትን ምስጢር በማወቅ ነው። እንደዚሁም ደግሞ ሸንጋዮችን የምናውቃቸው እውነተኛ በመሆንና እውነተኞችን በማክበር ነው። ለእውነተኞች ለመምህራን ክብር ከሌለን ሸንጋዮች ላይ እንወድቃለን። ይሄ ብቻ አይደለም። ልጆች ወላጆቻቸውን ከመስማት ይልቅ ጓደኞቻቸውን ለምን ይሰማሉ? ወላጆች እውነተኞች ስለሆኑ ደረቅ መልእክት ነው የሚያስተላልፉት። ጓደኞቻቸው ግን ሸንግለው ደልለው አባብለው ወደ ሞት ይወስዷቸዋል። ዛሬም የሚያባብሉንን እንጂ የሚገስጹንን አንፈልግም። ለእባብ ተላልፈን ተሰጥተናል። በእባብ ላይ ትጫማለህ። የእግዚአብሔርን ተግሳጽ፣ የእውነተኞችን ምክር፣ የርቱዓን ሃይማኖት፣ የአባቶችን ቀና ትምህርት ከፈለግን በእባብ ላይ እንጫማለን። አንበሳውን ትዕቢተኞች ደግሞ ሲዋረዱ እናያለን። በትህትና በጸሎት ፍርድን ለእግዚአብሔር በመተው አንበሳውን በጊዜው እንረግጠዋለን። እንደዚሁም ዘንዶውን ያንን የሚውጠውን የሲኦል አፍ የሆነውን በመቃብር አዝማችነት በሞት ሰራዊትነት ሰውን የራሱ ለማድረግ የሚፈልገውን ዘንዶ በእምነት እናሸንፈዋለን። በጌታችን በኢየሱስ ክርስቶስ ስም በስመ ሥላሴ እናሸንፈዋለን። ይሄ ለእኛ የተከበረልን መንፈሳዊ መብታችን ነው። ስለዚህም የእግዚአብሔርን ምስጢር የሃይማኖትን ምስጢር ማወቅ አለብን። ይሄ ብቻ አይደለም፣ እውነተኛ መምህራንን መፈለግ፣ መርዳት፣ ማገዝ አለብን። ከእባቡም ምንድነው? በዚህ ነው። ይሄ ብቻ አይደለም፣ ከአንበሶች ደግሞ እንድንድን ትሑታን ለሆኑ ሰዎች ክብር መስጠት አለብን። ትሑታን ብዙ ጊዜ ያንሱብናል። እግራችንን የሚያጥቡ ዝቅ ብለው ሰላም የሚሉን ትሑታን መምህራንን ሳይቀር እንጸየፋለን። ትንሽ ሆነው ይታዩብናል። ነገር ግን ትሑታን እግዚአብሔርን በማየት ዝቅ ያሉ ናቸው። ትዕቢተኞች ራሳቸውን በማየት ከፍ ያሉ ናቸው። ስለዚህ ለትሑታን ክብር ስንሰጥ እግዚአብሔርን ማክበር ነው። ዘንዶውንም ደግሞ የምናሸንፈው በእምነት ነውና ዕለት ዕለት በእምነት ማደግ አለብን። ላስተማረን ለእግዚአብሔር ምስጋና ይሁን። ከልባችን እስከ አርያም ከዛሬዋ ቀን እስከ ዘለዓለሙ አሜን። ሁሉን የምትይዝ ሁሉን የምትገዛ የጌታችን መድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን፣ እናከብረሃለን። ጌታ እግዚአብሔር ሆይ ብዙዎች ከቃልህ ውጭ በኑፋቄ ቃልህን በሚያጣምም ክፉ መንፈስ ተይዘዋል። አቤቱ ሆይ ነፃ የሚያወጣ ኃይልህን እንድትልክላቸው ከሚመስል ነገር እንድታወጣቸው እንጸልያለን። ተወዳጅ እግዚአብሔር ሆይ እውነተኛ መምህራንን፣ እውነተኛ የሚገስጹንን፣ እውነተኛ ወላጆቻችንን እየጠላን ሸንጋዮቹን፣ የእባብ ባህሪ ያላቸውን እነሱን አቤቱ ስናሞግስ ተነድፈን የሞትን ተነድፈን የወደቅንን ጌታ ሆይ በቃል በአፍ የተመረዝንን ጌታ ሆይ ሁሉን የምትችል አምላክ ሆይ በውዳሴ ከንቱ የታሰረች ነፍሳችን አንተ እንድትፈታ እውነተኞች መምህራንን የምንደግፍበት ዘመን እንዲሆን እንጸልያለን።
ለትህቱ ለትሁታን ክብር የለንም ጌታ ሆይ። ትዕቢተኞች ራሳቸውን የሾሙ ራሳቸውን ያከበሩ ለነሱ ነው የምንንቀጠቀጠው። አቤቱ ሆይ አንተን ለሚያከብሩ አንተን ላዩ ትሁታን የሚሆን የክብር መንፈስ ስጠን ጌታ እግዚአብሔር ሆይ። ዘንዶውን ደግሞ በእምነት እናሸንፈው ዘንድ በጌታችን በኢየሱስ ክርስቶስ ስም ድል እንነሳው ዘንድ በስመ ሥላሴ እናዋርደው ዘንድ ኃይልህን ትጥቅህን ጸጋህን አልብሰን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። አማኑኤል ጌታዬ ሆይ በምሕረት ተቀበለኝ። ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ። ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃጢአትን የን ልጅህን ዳግም እንዳይገዛኝ ኃይልህን አንተ አልብሰኝ።